የኮሮና ወረርሽኝን መጣኔ ሀብታዊ ተጽዕኖ ለመቀነስ መንግስት የተለያዩ እርምጃዎችን እየወሰደ እንደሚገኝ በመግለጽ ላይ ነው። ወረርሽኙ በሁሉም ዘርፎች ላይ በተለያየ መጠን ጉዳት ያደረሰና ያደረሰ ያለና የሚያደርስ ቢሆንም በዝቅተኛ የኑሮ ሁኔታ ውስጥ በሚገኙ ወገኖች ላይ የሚያደርሰው ጉዳት ግን የከፋ እንደሚሆን ይታመናል። በተለይም ሁኔታው በአገሪቱ ያለውን የከፋ ድህነት መጠን ይጨምራል የሚሉ ጥናቶችም ይወጡ ይገኛሉ። የኢትዮጵያ ኢኮኖሚክስ ማህበርም የወረርሽኙን መጣኔ ሀብታዊ ተጽዕኖ የተመለከተ ጥናት ከወራት በፊት አውጥቷል። ሪፖርተራችን ኤርሚያስ በጋሻው በዚሁ ዙሪያ ተከታታይ ጥናቶችን እየሰራ በሚገኘው በማህበሩ ውስጥ ጥናቱን ከሚሰሩት ባለሙያዎች አንዱ የሆኑትን ዶክተር ደግዬ ጎሹን አነጋግሮ ተከታዩን ዘገባ አሰናድቷል። እሱን እንመልከት። ዓለም አቀፍ ልኬቶች በቀን ከ1 ዶላር ከ90 ሳንቲም በታች የሚያገኝን ሰው ከድህነት ወለል በታች ይመድቡታል። በኢትዮጵያም በቀን ከ20 ብር በታች የሚያገኝ ሰው እዚህ ምድብ ውስጥ ይካተታል። ዓለም በኮሮና ወረርሽኝ በመተፈተንበት በዚህ ጊዜ ወረርሽኙ የዓለምን መጣኔ ሀብት እንዳንገዳገደው በርካታ መረጃዎች ይጠቁማሉ። የመጣኔ ሀብታዊ ጉዳቱ ከፍተኛ ገፈት ቀማሾች ደግሞ ለኦትሮም በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ናቸው። የዓለም ባንክ መረጃ እንደሚያሳየው የኮሮና ወረርሽኝ ወትሮ በነበሩት ላይ ከ40 እስከ 60 ሚሊዮን የሚሆኑ ተጨማሪ ሰዎችን ከድህነት ወለል በታች ይጥላቸዋል። በኢትዮጵያም ጥናቶች እንደሚጠቁሙት የኮሮና ወረርሽኝ ከመከሰቱ አስቀድሞ ከ22% በላይ የሚሆነው ህዝብ ከድህነት ወለል በታች የሚገኝ ነው። አሁን በአገራችን በመስፋፋት ላይ ያለው የኮሮና ወረርሽኝ ታዲያ በዚህ የድህነት ሁኔታ ላይ ምን ይፈጥር ይሆን? በኢትዮጵያ የኢኮኖሚክስ ማህበር ከፍተኛ ተመራማሪው ዶክተር ደግዬ ጎሹ እንዲህ ያብራሩታል። ኮቪድ-19 ወይ ወረርሽኝ ሲከሰት ይሄ ሴናሪዮ ይቀየራል። ወዴት ይቀየራል? ምን ያክል ይቀየራል የሚለው ነው ያየነው። በገጠርና በከተማ ዲስ አግሪጌት አድርገናል። አንደኛ በገጠር በአብዛኛው በግብርና ላይ የሚኖሩ ስለሆኑ በአመት ሜይንሊ በሜን ሲዝን በዋነኛው ወቅት ነው የሚያመርቱት። በበልግ የሚያመርቱ አሉ፣ ግን በዋናነት ሲዝናል ነው ምርታቸው። አንዴ ካመረቱ ታህሳስ ላይ ከሰበሰቡ ምርታቸውን እስከ የሚቀጥለው ሲዝን ድረስ ይራባሉ ማለት አይደለም። ይሄ እንደዚህ አይደለም ለሌላው ሴክተር ማለት ነው፣ ለማንፋክቸሪው እና ለሰርቪሱ ሴክተር፣ ለሌሎች ሴክተሮች ማለት ነው። በዚህ ምክንያት ዲስአግሪጌሽን የግድ አስፈልጎናል። በዚያ መልክ ነው የሰራ ነው። ስለዚህ እስከ 3 ወር ቢቀይ በግብርና ላይ ያን ያክል ኢምፓክት የሚያመጣው የለም ነው ያለው፣ ፖቨርቲ ላይ ማለት ነው። ለምን? ኦልሬዲ ሰብል ተሰብስቧል። እኛ ጋር የተከሰተ ወረርሽኙ ሚድ ማርች አካባቢ ነው። በጣም ምክንያታዊ ነው፣ ምንም ጥያቄ የለውም። እስከ 6 ወር ቢቆይስ የተወሰነ ፐርሰንቴጅ ፖይንት ድህነት እንደሚጨምር። ለምን? በበልግም የሚያመርቱ አሉ። የተወሰነ ጉዳት የሚደርስባቸው የዌልፌር ኮንዲሽን አለ ማለት ነው። እስከ 9 ወር ቢቆይ እስከ 12 ወር ቢቆይ ብለን ስንሰራው ፕሮግሬሲቭሊ እያደገ ነው የሄደው፣ ድህነቱም እንዲሁ እየሰፋ ነው የሄደው። እስከ 38% ድረስ የድህነቱ ወለል ሊጨምር እንደሚችል በጥቅሉ፣ በገጠሩ ደግሞ እስከ 42-43% ሊደርስ እንደሚችል፣ በከተማ እስከ 35-34% ሊደርስ እንደሚችል። ይህ እንግዲህ ሴናሪዮ ነው ቢሆን ብለን ስንሰራው ማለት ነው። በድህነትና ከዚያም በታች በሆነ ሁኔታ የሚኖሩ ዜጎች በአብዛኛው መደበኛ ባልሆነ የስራ እንቅስቃሴ ወይም ያለምንም ስራ ህይወታቸውን የሚገፉ ዜጎች ናቸው። አሁን ካለው የወረርሽኝ መከላከል ስራ ጋር ተያይዞ ብዙም እንቅስቃሴ በማይመከርበት በዚህ ጊዜ እነዚህ ወገኖች ቢሆን መስራት ባይሆን ድጋፍ መጠየቅም የማይችሉበት ጊዜ በመሆኑ አስቀድመው ድጋፍ ሊደረግላቸው ይገባል ይላሉ ተመራማሪው። እነርሱን ለመደገፍም ሆነ ለሌላው ለመሰል አገራዊ አደጋ ሁሉ ግን ሉዓላዊ ፈንድ ቋቋም ሁነኛ መፍትሄ ነው ብለውናል። በተሟላ በተቀናጀ በተደራጀ መልኩ እንዲህ አይነት ወረርሽኞችን በጣም አገራዊ ዓለም አቀፋዊ ችግር የሆኑ ነገሮችን ለመቆጣጠር ለመቋቋም ለዚህ የሚያገለግል ለዚህ ብቻ የተቋቋመ ፈንድ በራሱ ልዩ ባንክ ወይም ቋት የሚንቀሳቀስ በራሱ ተቋም የሚመራ በጣም ትራንስፓረንት በሆነ መንገድ የሚመራ ቢቋቋም ጥሩ ነው። አሁን እንግዲህ መንግስት ኮሚቴ አቋቁሞ ገንዘብ እያሰባሰበ ነው። ያ በጣም ትረስት በሚፈጥር መንገድ ይህም ፈንድ ይሄ እንግዲህ ፓንደሚኩ ሲያቆም ወይም ኮቪድ-19 ሲያቆም የሚቆም መሆን የለበትም። በዋጅ ተቋቁሞ በሂደት ሪሶርስ ሞቢላይዝ እየተደረገ ስለሆነ ማለት ነው። ሪሶርስ ሞቢላይዜሽን ደግሞ በጣም ትረስት በሚፈጥር መልኩ በጣም ትራንስፓረንት በሆነ መልኩ መመራት አሎኬት መደረግ አለበት። በባለሙያ የሚመራ ለየትኛው ሴክተር ነው አሎኬት የተደረገው? እስከ 50 ቢሊዮን ብር ነው ኮሚቴው ሲናገር የሰማሁት ለመሰብሰብ ግን 3 ቢሊዮንም እንዳልሞላ 1.9 ቢሊዮን እስካሁን የሰበሰበው ግን ሪሶርስ ሞቢላይዝ ስናደርግ እንዴት አሎኬት እንደምናደርግ ሁለቱም በጣም ትራንስፓረንት መሆን ስላለበት ያንን ነው እኛ ሪኮመንድ ማድረግ ይፈልግ ነው። ወደፊትም ምናልባት ሌሎች ነገሮች እንደዚህ ቢከሰቱ የሀገርን ህልውና ኢኮኖሚያዊም ሆነ ሌላ
خلونا لفتحة ميشل شجر سيجاتمان لأجل غل ميشل سوفري فل بيلا على إن فند تبلو لترجو ميشل يزين فند مقاقع بتعم تكامله هي طرط مرتنو دوب أفريقيا نزين نشيت وسطو يقاقع متفند على الناسو سمنهم تزالينم هنا فند قاقع مال أهون بقومي كاره لهم هنا اللي بثر ماله لجيزو بيجمر بهدات كم بتعم تقاماوي مهنا اللي بتعسرارو بتعم جلس لهنا لدون روش جنزب لم يواتو ريسورس موبيلايز لم يارغوا أكالت بدن بميتاوك اندي ثري ألوكيت اندي ميدرغم بميتاوك مهونا لبتر مالات يفلقنو بطا امبورتانت نو تراس تكالي إلا ريسورس موبيلايز مارك سلم ماي تشال مالات نو كدقافو باشا قرغن كالا هوني تاغار بتتات عم ملك بتالا يمسرات وطاتو چن بدقاف سراوست ما ساتف يتقب باس لم هونونا ليان داندو تقالاج إبرات سب كفل يتالا عير مجا سلم اسفلقم دكتر دقيينا قرالو عندنا تلوكو سوشوال جروب بيتوبيا سمي بالو وطاتو ابزنيو سرات سلوونه فيلنر جروب نو مين ويز ديسابيليتي ديسابيليتي ያለባቸው ሰዎች ከፍተኛ ተጋላጭ ናቸው በኢንፎርማል ሴክተሩ የሚሰሩት በከፍተኛ ደረጃ ተጋላጭ አዛውንቶች በከፍተኛ ደረጃ ተጋላጭ ናቸው ሴቶች በከፍተኛ ደረጃ ተጋላጭ ናቸው እነዚህን የተጋላጭነት መጽናቸው ምን ያክል ነው የሚሮም ሁሉ እየሰራን ግን ቢያንስ በመር ደረጃ ማለት ነው ተጋላጭ ሆኖ አካላትን ለይተ ለዚያ አፕሮፕሪየት የሆነ ፊዚብል ሶሉሽን ማቅረብ ማዘጋጀት መቻላል እንደምንችለው መጠን ማለት ነው ለነሱ ሴቶች ለምሳሌ እንደምን ያለ ለምሳሌ ብትወስድ በኢንፎርማል ሴክተር ውስጥ ያሉት ቅድም የገለጽኩልህ ነገር ወጣቶች አሉ ለምሳሌ ወጣቱ ስራ የሌላቸው ናቸው ምናልባትም በኢንፎርማል ሴክተር በተለያየ መልኩ ሊሰሩ ይችሉ ከነበረ አሁን በምን መልኩ ላስተማራቸው ይችላልው በየቦታው ላይ አሁን ይሄን እጅ ማስተጣጥብ ስራ አሁን በርግጠኝነት እየቀነሰ መጣ እንጂ መጀመሪያ ከፍተኛ ደረጃ ንሸት ሆኗል ቀደም እንዳልኩ ፉድ ሰፕላይ ቼን ውስጥ አሁን ፉድ ባንክ አቋቁሟል መንግስት እዛው ውስጥ የሰው ኃይል ያስፈልጋል ማን ነው ማስገባው መምረጥ መቻላል በቱሪዝምና ሆቴልና ሆስፒታሊቲ የሚባለው ሰብ ሴክተር በሰርቪሱ በከፍተኛ ደረጃ ኦልሞስት ፉሊ ክሎዝድ ሆነ ሴክተር ነው ማለት ይችላል በዛው ውስጥ በከፍተኛ ደረጃ ተጎጂ የሚሆኑት ሴቶች ናቸው ብዙ መረጃ አለ በዚህ ላይ ማለት እነሱ እንዴት ነው አሁን ስለዚህ men in the informal sector ወይ women in the informal sector እንደ ሰፖርት ይደረግ የሰራተኛን ደሞዝ ድጎማ ማረቅ እንደሚያልኩ አንዱ ኮንቴንመንት ሪከቨሪ ሜጀር ሲባል ለየትኛው ሰራተኛ ለሴት ለወንድ ለወጣት ለአዛውንት በኢንፎርማል ሴክተር የሚሰራ ወይስ ለየትኛው የሚለው በጣም አይደንቲፋይ ማረግ የሚጠቅመው ለዚህ ነው ስለዚህ ከሌላው ኢንክሉሲቭ ከሆነው ሜጀር የተለየ አይደለም ግን ዋናው ነገር ምንድነው መረጃ ማያዝ ነው የትኛው ሶሻል ግሩፕ የትኛው ሴክተር ሞር ቨልነራብል ነው እንዳልነ ሁሉ የትኛው ሶሻል ግሩፕ ቨልነራብል ነው ለዛ በእኛ አቅማችን መጠን ምን አይነት ሪከቨሪ ሜጀር ወይም ማቆያ መንገድ ልንፈጥር እንችላለን የሚለው ማሰብ በጥቅሉ የሚለው ብዙም ትርጉም ስለማይኖረው ማለት ነው አንድም ስለማንችል ሁለቱም ኤፌክቲቭ ስለማይሆን ማለት ነው የምጣኔ ሀብት ተመራማሪው ዶክተር ደግ ያክለውም ይህ ሁሉ ሆኖ ግን መንግስት የወረርሽኙን ምጣኔ ሀብታዊ ተጽዕኖ ለመቀነስ የሚያደርገው ጥረት የሚበረታታ ቢሆንም በዚህ መልክ ቢሰራ ግን የበለጠ ውጤታማ ይሆናል ብለውናል። በኢትዮጵያ ውስጥ ያሉ የኢኮኖሚ ዘርፎችን በደንብ አርጎ የመለየትና የጉዳት መጠናቸውን ማወቅ ካሁኑ ማለት ነው። ካሁኑ ወደፊት ተቆጣጥረው በሽታውን እያንዳንዱ ሴክተር ክሌም ያደርጋል። እያንዳንዱ ፈርም ክሌም ያደርጋል። ግብር አልከፍልም ይላል። ይሄን ድጎማ ያስፈልገኝ ይላል አዋጁ እንዲደግፈኝ ይላል የዛን ጊዜ እንዴት ነው ማኔጅመንት እናረጋው ነው ስለዚህ መረጃ ማለት በጣም ጠቃሚ ነው በጣም ትራንስፓረንት በሆነ መንገድ ያለን ሪሶርስ ዶኔሽን ቢሆን ይችላል ራሳችን ሞቢላይዝ ያረጋግነው በአግባቡ ያንን ሪአሎኬት ለማድረግ የተሟላ እንኳን ባይሆን ቢያንስ ወደ ወነታው የቀረበ ነገር መነሻ ስለሚኖር ያንን አሎኬት ለማድረግ በአግባቡ ሪከቨሪ ለማምጣት ኢፌክቲቭ ያልሆነ ኢንተርቬንሽን ብዙ ጥቅም ስለማይኖረው ያን ማድረግ በጣም ጠቃሚ ነው ብዬ አስባለሁ እኛም ወደዛ እየሰራን ነው ሌላው ደግሞ እንደ የዚህ ባለሙያ የጤና ባለሙያ ባልሆን ለህብረተሰባችን ማሳሰብ በጣም ዲሲፕሊንድ መሆን በጣም ጠቃሚ ነው ብዬ አስባለሁ አሁን ባለው ሁኔታ በርግጥ ኢንፎርማል ሴክተሩ ገበያ ላይ አይታችሁ ከሆነ ወይም ሆነ ቦታ በአብዛኛው ሰው ያንን ኢግኖር አርጎት ነው ወይ እርግጠኛ አይደለሁም በገጠም በተመሳሳይ ሁኔታ ግን በተሻለ መጠን ዲሲፕሊን ይሁኑ ከአቅም በላይ ይሁኑ ችግሮች ሊኖሩ ይችላል ግን ምንችለው ሰዎች እንኳን ዲሲፕሊን ቢኖረን ጥሩ ነው በሽታውን ለመከላከል የሚደረገውን የመንግስትን እርምጃዎች በአግባቡ መተግበር እንዲተገበሩ ማገዝ በጣም ጠቃሚ ነው ብዬ አስባለሁ